kamera mı? Video. Video. አሁን እነን አበባ ላይ ነኝ ያስኩላችሁ። እንዴት እንደደከመኝ ግን ነግራችሁ ሳሚ። አሁን ያለ ነው በቃ መንዝ ውስጥ ከፍተኛ ቦታ ላይ ከሚባለው በቃ ኪሊማንጃሮ ነው ማለት ነው። ኢትዮጵያ ላይ ያለ ነው በጣም በቃ ወደዚህ ያየን ያለ ነው ቪው የሚገርም ነው ወነ መጣ ብታየው ማለት ነው። አዩ ይባላል እንጂ ምንም ሳሰሙ ዮነ እንደዚህ እንዴ ነው አዲስ አበባውን እንዴ ነው ሰፊ ሆና ስታዲየም አመት መስለው ይሄ ደግሞ አትመስል ሽምጣ አዲስ አበባ ሰፊ ነው እንዴ ነው ስታዲየም መስለው ሰፊ ነው እኔ ነኝ ማውቀው እሱ መላጣ ዘራ አይደለም እና አዲስ አበባ ላስረዳ ወጀም ወጥ ቆይ ቶ አዲስ አበባ እሺ ሌላ ምሳሌ ታውቂ በዚህ በኩል አሁን እኛ ያለንበት ተራራ አለ በዛ በኩል ሌላ ተራራ አለ መሃል ላይ ከተማው አለ ከተማው የለውም ከተማው የለውም ጉች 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 ያሉ ያሉ ቤቶች አሉ ባባውራ እሺ ከዚህ ወደዚህ ቁጥር ከዚህ ወደዛ ቁጥር ይሄ መሃል ላይ አለ ማለት አንተ ከዛው ወደዛ ቁጥር እሺ ከቤተ እኔ 1 2 3 4 ቤተ ከተማው ለት ጨርሻለሁ እኔ ጨርሻለሁ አረ ቤት 1 2 3 አንተ ውዝ ነው ለዚህ 4 5 6 እንዳለ ጎጆዎች እንዳለ ቆጠርካቸው? አይ አይደለም ጎጆውን እስከ አጠቃላይ ቤቱ በቃ አጠቃላይ አንድ ቦታ ያሉት ነው እንዴ? 1 2 3 3 በቃ 4 5 6 የኔንም ቆጠርክ? አዎ 6 ነው አጠቃላይ 6 ነው በቃ አላቀ እኔ ያለው ላሳይህ ነው ካላመንክ ቆጠራችንን ካላመንክ እንግዲህ አይዮ እዛ ጋር 1 1 2 ላይ ጋር ከዛ እዚህ ጋር 3 ዙር እዛ ቤተ ክርስቲያን አለ በቃ አራት እንደበለ ከሱ መለስ እዚህ ጋር ደግሞ እንዳለ ከዛ እዛ ጋር 6 በቃ ሰባተኛ አሁን ምርቃ ገብቶ ነው ቅድም አልታየም ነበር ማለት ነው አሁን ገብቶ ነው አይ አሁን እንትን ስለሆነ ንፋስ ስለሆነ ዛፎቹ ገለጥ ገለጥ ብለ እና አሁን ወደዚህ ወደ አዲስ አበባ ሜጃ ነው አዩ ደመናው ደመናው ተው ባይወራ ነው የሚሻለው አሁን ራሱ እኔ ለበስኩት ከላይ ሌዘር አለኝ ከስር ጃኬት አለኝ ከስር ሸሚዝ አለኝ ከሰሚዝ ስር ቲሸርት አለኝ ጓንት አለኝ ሌላው ካልሲ አለኝ ሱሪ ምናምን ፓንት ምናምን ተጨምሮ ጫማ ምናምን ተጨምሮ ስካርፍ ተጨምሮ የሰላምስ የኔ አንድ ጃኬት አንድ ሹራብ አንድ ቲሸርት አንድ ካልሲ ካልሲ ግን ወፍራም ነው አይቷላ ላይ ይደርሶ ካልሲ ነው ወፍራም ከዛ በኋላ በቃ ነው ራስህ ምስት ያለ ነው ይያለ ነው ይያለ ነው አዎ ምስት ባለ ትዳር ነው ነው ሳሚ መከር ይሆናል ነበር ዳርሳማው ማለት አሁን ራስህ እና አበባ ለሳሚ ባክ ላንተ አስታት ብዬ ነው ከተቆረጥኩ ምንም ይስላለ ነው ለሚስቴር ሰጣ ሰምታለች ይው ከዛ በመቀጠል ደግሞ ማለት ነው አሁን ከዚህ ከሚታያችሁ ተራራ ጀርባ ያለው ለኛ ማናቀው እሺ ወልደ እንግዲህ በዚህ በኩል ግን ያለ በዛ በኩል ፓርኩ አለ አውሳ ነው ምናምን የሚባለው ፓርክ ቤቱ በኩል እስቲ ያሳየው ሳይድ በኩል ማለት ነው ኦኬ አለ ቀይ ቀበሮች ምናምን ድንቅዬ ድንቅዬ የሚባሉ ጭላዳስ አሉት አንተስ አሌ ድንቅዬ ሰው ነው እሺ ወዴት ነው ሉሲ ዲናስ እንዴት ተገኘሮቹ አንተ አይደለም አንተ ከየት የት ነው የምታገናኘው አፋርና ተሰያለ ድንቅዬ ስላልክ ነው እና የሚገርማችሁ ግን አካባቢ ላይ በጣም ደስ ካለኝ ነገሮች ሰው በጣም ደስ ይላል እሺ የሆነ ደስ የሚል አካባቢ ነው ያለው አየሩ ምናምን ሰው ይጠለዋል በጣም ከስካዛ ስለሆነ ግን ለኑሮ ምናምን ምቹ ይመስላል ሳይት አ ሳይት ያላማረ እንደሚባል አይደለም እንግዲህ ይሄን ይመስላል በጣም በጣም ኢትዮጵያ ውስጥ ሩቅ ከሚባሉት ቦታዎች አንዱ ይመስለኛል ዝም ብዬ ሳስበው በራስ ነው ይመስለኛል ለምን ምክንያቱም ይኸውልህ ከምን አንጻር ነው ሩቅ እንዴ ኤልም ያለው እኮ እዚህ አካባቢ ያለው ምን አለው ሰብል እና የተወሰነ ነገር ላይ ያለው ያሉት አባወራዎች ራሱ ቀደም እንደሰማሁት መረጃ ከሆነ 60 አባወራ ነው ያለው በአሁን አመት ወደ 80 አባወራ አድጓል የሚባል ወሬ አለ ተወልዶ ነው እንዴት አይታወቅ አግብቶ ሊሆን ይችላል ብቻ እዚህ አካባቢ በመሆኑ ይሄ በቃ ይሄ ወረዳ ሲባል ከጥግ እስከ ጥግ ነው አዲስ አበባ በቀበሌ ምናምን ሳይሆን ከጥግ እስከ ጥግ 80 አባወራ ምናምን አባወራ ማለት ወደዛ መሃል ሜዳ ወደዛ መሃል ሜዳ አዎ ወደዚህ አዲስ አበባ እንደሆነ ወደዛ ደግሞ መሃል ሜዳ ነው በመሃል ሜዳ ጋር ወደ ደስ የሚያስኬድ አለ ብለዋል ብለዋል
እሱን እንግዲህ እግዚአብሔርና እነሱ ናቸው ነው አሁን ካለንበት ተራራ በቃ የመጨረሻው ከፍ የሚለው ተራራ ይሄ ነው እሷም በጣም ተራራ አትባልም እቺ አይዋት በቃ እቺ ናት እቺ ናት የመጨረሻው ትልቅ ተራራ ግን ከሱም በኋላ ከወጣን መንዝ ያለ ነው መንዝ ትልቅ ተራራ ሊኖር ይችላል መንዝ ሄር መድኃኔዓለም የሚባለው ቤተክርስቲያን ነው ያሳየ መንዝ ሰማያዊ ቆርቆሮ የለበሰው ዙም አድርግና አሳያችሁ በምን ታረጋለ በጓንት ይሄው አጫጫ ተመልካቾቻችን ይህ ስርጭት የሚተላለፍላችሁ ከኢቢኤስ ሳይሆን አልጨረስኩም ባካረ እኔ ሳሙኤል ምን አለ እና እኔ ሳሙኤል ምን አለ እና እኔ አባባለ አልታየም እንደገና እኔ ሳሙኤል ምን አለ እና እሱ እኔ ሰላም ነጋ ፒስ አማውት እንዲዛውት በሉ ሰላም ነደሩ አማውት